እላችኋለሁ ክርስቶስ ብሏልና ኢየሱስ ክርስቶስ በውሃ ይፈውሳል ወይም የእግዚአብሔር መንፈስ በዚህ ውሃ ላይ መጥቶ ውሃውን ይቀባዋል የተቀባው ውሃ አገልግሎት አላልን እንጂ እግዚአብሔር ውሃ ነው አላልንም እግዚአብሔር አምላክ ስሙ የተባረከ ይሁን እግዚአብሔር በዘይት ይሰራል እንጂ ዘይት አይደለም እግዚአብሔር አምላክ በተጸለየበት በማንኛውም ነገር ይሰራል እንጂ እግዚአብሔር አምላክ በሚሰራው ስራ ወይም በተሰራበት ነገር ላይ መሰረት አርገን የተሰራውን ስራ ይዘን ያ ነገር እግዚአብሔር ነው ይያልን አይደለም አሜን አሜን ደግሞ ሁሉ ጊዜ እንዲህ አናደርግም ምክንያቱም አንዳንድ ጊዜ የኔንም አገልግሎት አይታችሁ እንደሆነ እግዚአብሔር እንዴ ነብይ ደረሰ ውሃ ከሌለ መፈወስ ማይችል ውሃ ከሌለ አጋን ማስወጣት ማይችል ውሃ ከሌለ ታምራት ማድረግ ማይችል ሰው አይደለም እግዚአብሔር ይባረክ እግዚአብሔርን ተታዘዛለሁ ይሄንንም አደርገው እናንተ የኔ እጆች በማይደርሱበት ወይም ደግሞ እኔ በማልሄድበት ቦታ ወይም ሁላችሁንም ላገኝ በማልችልበት ቦታ ሁሉ ዛሬ ቃል የወጣበትን የተቀባውን ውሃ ይዛችሁ ተአምራት እንድታረጉ ነው እግዚአብሔር አምላክ ስሙ የተባረከ ይሁን አኖይንቲንግ ኦይሉን ይዛችሁ በሄዳችሁበት በየትኛውም ዓለም እዚህ ጉባኤ ውስጥ የሚሆነውን ያንኑ ነገር እንድታደርጉበት ነው እንጂ እግዚአብሔር ይባረክ በጣም ከ80% በላይ የኔ አገልግሎት ካያችሁት ምስክርነቶቹንም ከሰማችሁ ያለ ውሃ ያለ አኖይንቲንግ ኦይል ወይም ደግሞ ያለ ሌሎች ነገሮች የተደረጉ ናቸው እግዚአብሔር አምላክ ስሙ የተባረከ ይሁን ይሄ የሚደረግበት ምክንያት አንድና አንድ ግልጽ ነው ኢየሱስ ይባረክ ሰዎች ሁሉ በዚህ መለኮታዊ ኃይልና ቅባት እንዲጠቀሙ የእግዚአብሔር ሰው ወይም እኔ ልደርስበት በማልችልበት ቦታ ሁሉ ምናልባት አሁን እዚህ ውስጥ እኔ ለተለያዩ ሰዎች እግዚአብሔር ላለኝ ሰዎች ኦር ደግሞ ሄጄ አንድ ሰዎችን አገኛለሁ ምናልባት ሁሉንም ለማግኘት ጊዜ ስለማይኖር ወይም ደግሞ አንድ ጊዜም እንደዚህ በማድረግ ረጅም ሰዓት ስለማንወስድ ይዛችሁ የምትሄዱት እዚህ የተጸለየበት የሚቀጥለውን ተአምራት ይቀጥለዋል ማለት ነው አሜን እግዚአብሔር ስሙ ይባረክ ስለዚህ በመላው ዓለም ሆናችሁ ይህን ፕሮግራም በቀጥታ የምትከታተሉ ሰዎች ዛሬ የተቀባው ውሃ አገልግሎት የመጨረሻው ቀን ነው እሁድ ቢሾፍቱ ከተማ በኢየሱስ ክርስቶስም ውሃችሁን ያዙ ዛሬ ተአምራት ለእናንተም ይሆንላችኋል በኢየሱስ ስም ትባረካላችሁ ጉባኤው አንድ ጊዜ እልልታ ለጌታ ካለው እልልታ ለጌታ ያምጣ ሃሌሉያ መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 12 ላይ ሲናገር እንደዚህ ይላል ምዕራፍ 12 ቁጥር 4 ላይ የጸጋም ስጦታ ልዩ ልዩ ነው መንፈስ ግን አንድ ነው አገልግሎቱም ልዩ ልዩ ነው ጌታም አንድ ነው አሰራርም ልዩ ልዩ ነው ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ሲጆቻችሁን አንሱና አንድ ጌታ በሉ አንድ መንፈስ አንድ አምላክ አንድ እግዚአብሔር አለ ስንት ናቸው አንድ የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 12 4 ላይ ሲያብራራ ስላሰራር ስላገልግሎት እንዲሁም ደግሞ ስለመንፈስ ይነግረናል ስለጸጋ ይነግረናል ጸጋ አሰራር እና ደግሞ አገልግሎት don't mix doctrine and activity ይወላችሁ አሰራርንና አስተምሮን መደባለቅ አደጋ ነው አሁን እዚህ ዛሬ ይዛችሁ የመጣችሁት ውሃ በእግዚአብሔር የመለኮቱ ኃይልና ዳይሬክሽን ምክንያት ለእናንተ ጥቅምና ለእናንተ መልካም ነገር ለማድረግ እግዚአብሔር ድንገት ያመጣው ድምጽ ነው ይሄ አሰራር ነው በተለያየ አሰራር እግዚአብሔር ልጆቹን ያገኛል ሲዛሬ በተቀባው ውሃን እኔ ያገኛኛል መትልጃችሁን አንሶ yes በተለያየ አሰራር እግዚአብሔር ልጆቹን ያገኛል ዛሬ ግን በዚህ በያዛችሁት የተቀባው ውሃ አንቺን ከኤችአይቪ ከካንሰር ከታሰርክበት ከተያዝክበት ከማናቸውም ነገር እግዚአብሔር ዛሬ ነጻ ያወጣል አንድ ሰው ጮሆ አሜን ይበል እዚህ ዘይ የመጣው ውሃ አሁን አይነ ያየ በኢየሱስ ክርስቶስም ይቀየራል
እስኪ አንድ ሰው ጮሆ ይቀየራል ይባል። እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም ውሃ አይፈራም፣ መንፈስ ቅዱስ በውሃ ይሰራል። እንደውም ፍጥረት ሳይጀምር እግዚአብሔር አምላክ ፍጥረት ገና ሳይመጣ ምድር ባዶ በነበረችበት ጊዜ የእግዚአብሔር መንፈስ ማረፊያ ስላልነበረው በውሃ ላይ ሰፎ ነበር ይላል። እግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እግዚአብሔር መንፈስ ማንንም ውስጥ ሳይሆን የእግዚአብሔር መንፈስ መጀመሪያ በውሃ ላይ ነው። የእግዚአብሔር መንፈስ ውሃን አይጸየፍም። ውሃን እግዚአብሔር አምላክ ይጠቀምበታል። ለዚህም የእግዚአብሔር ቃል በብዙ ቦታዎች ላይ ምስክር አርጓል። ዮርዳኖስን በሁለተኛ ነገሥት ምዕራፍ 5 ላይ ያን ኢማን የተባለው በዮርዳኖስ እንዴት ውሃ ውስጥ 7 ጊዜ ብቅ እንዲል በእግዚአብሔር ሰው በነቢዩ ኢንስትራክት ተደርጎ በገባ ጊዜ ገላው ከለምጽ እንደነጻ እንደ ሕፃን ልጅ ገላ እንደሆነ እግዚአብሔር ቃል ይናገራል። እንደገናም ደግሞ ሰሊሆም ላይ እንዴት መልአኩ መጥቶ ያንን ውሃ እንደሚያናውጠው ውሃ ነው። እሱም ዮርዳኖስም ውሃ ነው። እናንተ ያዛችሁት ምንድን ነው? ዮርዳኖስ ምንድን ነው? ሰሊሆምም እንዲሁ ውሃ ነበረና መልአኩ እየመጣ ያናውጠው ነበር። ቀድሞ የገባ ይፈወስ ነበር ይላል። የእግዚአብሔር መልአኮች በውሃ ይፈውሱ ነበረ። እንደገናም በእግዚአብሔር ዓለም ውስጥ ብዙ አይነት መልአኮች አሉ። በመላእክቶቹ አማካኝነት ውሃውን እየነካ እንዴት አድርጎ ለፈውስ እንደሚያደርገው ይናገራል። የፈውስ መልአኮች አሉ፣ የትንቢት መልአኮች አሉ፣ የታምራት መልአኮች አሉ። ዛሬ በኢየሱስ ስም እንጸልያለሁ፣ እነኚህ የፈውስ መልአኮች ያንተን እጅ ላይ ያለውን ውሃ በኢየሱስ ክርስቶስ ስም ሰሊሆምን እንደነኩ የእናንተንም ይነካሉ፣ በኢየሱስ ክርስቶስ ስም ይነካሉ። አንድ ሰው ጮሆ የተቀባ ውሃ ይሆናል ይበል። ይህ ብቻ አይደለም። ቤተሳይዳ የምትባል ቦታ ነበረች። ሂድና በዛ ታጠብ ኦር ተጠመቅ። ብዙ የመጽሐፍ ቅዱስ ክፍሎችን እግዚአብሔር አምላክ በመጽሐፍ ላይ በውሃ የሰራባቸውን ብዙ ቦታዎች ይነግረናል። አዲስ ነገር አይደለም። እስቲ ብቻ ብድግ አድርጉት ውሃችሁን። ግን ከዚህ ሐሳብ ጋር ለመገናኘት አምናችሁ ውሃ መያዛችሁ በራሱ አንድ የእምነት እርምጃ ነው። በኢየሱስ ክርስቶስም እነኚህ ውሃዎች የተቀሰፈ ሁሉ ነፃ ይወጣበታል። የጨለማ ኃይል የያዘው ሁሉ ነፃ ይወጣበታል። የተያዘ በሽታ ማንኛውም በሽታ ከላዩ ላይ ይነሳል። ሽባ ይተረተራል። የሞተ ይነሳል። አይን ይከፈታል። ጆሮ ይሰማል። ደዌ ይነቀላል። በኢየሱስ ስም አውጃለሁ፣ ደነግጋለሁ። በኢየሱስ ክርስቶስ ስም እነኚህ ውሃዎች አሁን የእግዚአብሔርን መንፈስ እናገራለሁ፣ ይቀባሉ። አንድ ሰው ጮሆ አሜን ብሎ ይወስዳል። ዛሬ የምጸልየው ዳያቤቲክስ፣ ስኳር ያለባችሁ፣ ደም ብዛት ያለባችሁ፣ የውስጥም የውጭም ደዌ ያለባችሁ ይሄንን የተቀባ ውሃ ወደ ውስጣችሁ ስታስገቡት በሽታውን ታጡታላችሁ። እስራቱ ይበጣጠሳል፣ ፈውስ ይሆንላችኋል። የሚያምን ሰው ጮሆ አሜን ይሆናል ይበል። አሰራር ልዩ ልዩ ነው፣ እግዚአብሔር ግን አንድ ነው። አሰራር ማለት እግዚአብሔር በውሃ ይፈውሳል፣ እግዚአብሔር እጅ በመጫን ይፈውሳል፣ እግዚአብሔር በቃል ይፈውሳል፣ እግዚአብሔር በጨርቅ ይፈውሳል፣ እግዚአብሔር በዘይት ይፈውሳል። ይህ ሁሉ የምታዩት ነገር ጠቅላላ ምንድን ነው? አሰራር ነው። ኢየሱስ ክርስቶስ በአንድ መንገድ ማንንም አልፈወሰም። በጌታችን በመድኃኒታችን በኢየሱስ ክርስቶስ አገልግሎት ዘመን መጽሐፍ ቅዱስ ማቴዎስን፣ ማርቆስን፣ ሉቃስን፣ ዮሐንስን ብታጠኑ ከ41 ጊዜ በላይ ትላልቅ ተአምራቶችና ትላልቅ ፈውሶች ሆነዋል። 41ዱም ግን ፐርፎርም የተደረጉበት የተገለጡበት መንገድ የተለያየ ነው። ኢየሱስ ክርስቶስ ያችን ደም የሚፈሳትን ሴት ልብሱን በመንካት ከእርሱ በሚወጣ ኃይል በኮኔክሽን ያቺ ሴት የደሟ ምንጭ ደርቋል። ይሄ አንድ መንገድ ነበረ። ያ መቶ አለቃ ልጁ በቤት ታሞ በነበረበት ጊዜ ቃል ብቻ ተናገር ብሎ ኢየሱስ ክርስቶስ ቃል ተናግሮ በቤት ያለውን ብላቴና ፈውሷል። ኢየሱስ ክርስቶስ በጌርጌሴኖስ እብድ የነበረውን ሰው በሰንሰለት የታሰረ አንዳንድ ጊዜ በጥሶ ወደ መቃብር የሚሄድ ብዙ ጊዜ የሚያስጮኸው ያንን ሰው ማይ ጋድ ማይ ጋድ ማይ ለአንድ ሰው ዛሬ የእግዚአብሔር ኃይል በኢየሱስ ክርስቶስም ሲገለጥለት ያለ የእግዚአብሔር ኃይል ሲገለጥለት ያለ ያንን ሰው በቃሉ ገስጾ አጋንንቱን አስወጥቶ ያንን እብድ ነፃ አድርጓል። ኢየሱስ ክርስቶስ በጨረቃ የሚነሳበትን አንዳንድ ጊዜ ወደ ውሃ አንዳንድ ጊዜ ወደ እሳት የሚጥለውን ያ ኤፒሌፕሲ ያለበትን ዲፌንዳም የሆነውን የማይናገረውን
የማይሰማውን ዲዳና ደንቆሮ የሆነውን ያንን ሰው አጋንንቱን በቃሉ ገስጾ አስወጥቶለታል። ኢየሱስ ክርስቶስ እጆቹን በመጫን እወዳለሁ ንጻ ብሎ ለምጻም አንጽቷል። ብዙ አይነት ነገር አድርጓል። ኢየሱስ ክርስቶስ ያደረጋቸው ነገሮች ሁሉ በታዩ አንዳንዴ በቃል አንዳንዴ በእጆችን በመጫን አንዳንድ ጊዜ በመዳሰስ አንዳንድ ጊዜ ኢንስትራክት በማረግ አርግ በማለት ትዚላቸው አለዛ ለምጻሞች ወዳለው ንጹህ አለ። 10 ለምጻሞች እየሄዱ ሳሉ ንጹህ ይላል። የጌታ አሰራር ብዙ ነው። ዛሬም የሚያደርገው እንደዚህ ነው። ዛሬ እንደዚህ ብላችሁ መጠብቁ ወይ እንደዚህ ብላችሁ መጠብቁ ሰዎች አንድ አይነት መንገድ የለውም። ለዚህ ነው እግዚአብሔር አምላክ ዛሬ ያሽውን ውሃ ይቀባዋል። አሁን በዚህ በያሽው ውሃ ታምራት አርጎ ታያለሽ። አሰራር ልዩ ልዩ ነው። አንድ ሰው ጮሆ አሜን ይበል። ዮሐንስ ወንጌል ምዕራፍ 9 ላይ አንድ ከመወለዱ ጀምሮ እውር የነበረ ሰው አለ። ወገኖቼ እቺን ሳልናገር አላልፍም። ሃይማኖተኛ ሰዎች ወይም ደግሞ በክፋት የተያዙ ሰዎች የፈለገ አይነት ተአምራት በእናንተ ውስጥ ቢሆን የሚናገሩት ክፉ ነገር አያጡም። በውሃ ላይ ሰው መራመድ ይችላል። ሟኝት ማለት እጅና እግርን ያንቀሳቀሱ ከውሃ በላይ ተንሳፎ መሄድ ማለት ነው። መራመድ ይቻላል? ሲራመድ ካያችሁት ምን ነው ማለት ነው? ታምር ነው። ታንክ ዩ ጌታ ይባርክ። እስቲ ድገመው። አዎ እስቲ ድገሙት እናንተም። ውሃ ላይ የሚራመድ ሰው ካያችሁ ምን ይሆናል? ጌታ ስሙ ይባረክ። ሃይማኖተኞች ግን ጸጉር ሰንጣቂ ስለሆኑ በውሃ ላይ እየተራመዳችሁ ብታሳዩአቸው ዋና ስለማይችል ነው የሚሉት እንጂ አይራመድም ነበር። ማድነቅ አይችሉ። የፈለገ ነገር ብታደርጉ እነሱ በፈለገ ታምር በነገራችን ላይ የምታረጉትን ሁሉ የምታረጉት እነሱን ለማሳመን ከሆነ በጣም ተሳስተታችኋል። ስራ አስሩ። እግዚአብሔር ይባረክ። አሜን። ስለዚህ በውሃ ላይ ብትራመዱ ዋና ስለማትችል ነው እንጂ በውሃ ላይ መራመድ ሚደንቀው ውሃ ላይ ሰው ሲራመድ ዋው ሚገርም ነው። እንዴት እግዚአብሔር ምን አይነት ኃይል ነው ምናምን ነው የሚባለው አይደለም? እነሱ ግን እንደዚህ አይሉ። ዋና አትችልም ነው የሚሉት። ብትችል ኖሮ አትራመድ እስቲ ዋኝ ምናምን ነው የሚሉት። እንደዚህ አይነት ቀልድ ያለበት የት ነው ካላችሁ ሃይማኖት ቤት ውስጥ ነው። ብዙ ጊዜ አይታችሁ እንደሆነ ኢየሱስ ክርስቶስ ብዙዎችን ፈቷል። ብዙዎችን ነጻ አውጥቷል። ኢየሱስ ክርስቶስ ነጻ ካወጣቸው በጣም የሚገርመኝ ነገር አይኑ የታወረ የማያየው ሰውዬ እያየ ሲመጣ ከመወለዱ ጀምሮ ያውቁት ነበረ። እነሱ ግን እንደዚህ ሲያዩት አንተ በሰንበት ሰውየውን ትፈውሳለህ? ሚደንቀው የአይኑ መብራት ነው ወይስ ሌላ ስርዓት ነው? አሁንም አሉ እንደዚህ። እዚህ የፈለገ ታምራት ሆነ ሰው ተፈታ ብትሉ እነሱ ልታሳምኗቸው አትችሉ። እነሱ ሃይማኖተኛ ናቸው። እዚህ ውስጥ ሃይማኖተኛ አይደለም የሚል ሰው እጆቹን ያንሳ። በኢየሱስ ክርስቶስም የሃይማኖት ጥንስስ ከውስጣችሁ ይደፋ። ሃይማኖተኞች በነገራችን ላይ እነዚህ ፈሪሳዊ ሰዱቃ የሚባሉት እርሾ አላቸው። ኢየሱስ ክርስቶስ ካስጠነቀቃቸው የመጀመሪያው ነገር ከፈሪሳውያን እርሾ ተጠበቁ። ጥቂት እርሾ ትልቁን ሊጥ ምን ታደርጋለች? ታቦከዋለች። እችን ምታክ እዚህ ውስጥ አሁን አንድ ትንሽ መርዘኛ የሆነ የሃይማኖት መንፈስ የሰዱቃይ መንፈስ ያለበት አንድ ሰው ቢገባ ይሄንን ሁሉ ሊያቦካው ይችላል። ጆቻችሁን አንሱ። ቡኮ አልወድም በሉ እስቲ። አሜን አሜን። አንሱ ጆቻችሁ። መንፈሳዊ ነኝ እንጂ ሃይማኖተኛ አይደለሁም በሉ። መንፈሳዊ ከሆናችሁ አሰራር ላይ ታምናላችሁ። እግዚአብሔር በየትኛውም መንገድ ሰዎችን ያገኛል፣ እናንተን ደግሞ አያስቀይምም። ነገር ግን ሃይማኖተኛ ከሆናችሁ ስለ ስርዓት ነው የምታወሩልኝ። በኢየሱስ ክርስቶስም እኛ ቤት እንዲህ የለም። ወፈዘዘ ወደነዘዘ መታውታውን አንድ ሰው ጮሆ ተመታ ይባል። ኢየሱስ ክርስቶስ ይባረክ። ዛሬም ነግራችኋለሁ በጣም ከፍተኛ የሆነ ነገር ያለው በየፌስቡኩ በየዩቲዩቡ በየጉራንጉሩ ውስጥ የተቀባ የሚባል ውሃ የለም። እኛ ደግሞ አለ እንላለን። በጣም ከባዱ ነገር እውነቴን ልምላችሁ፣ እኔ የእግዚአብሔር ነቢይ ከሆንኩ የእግዚአብሔር ሰው ከሆንኩ የሚገርማችሁ ነገር በሰው ዳይሬክት አልደረግም፣ በሰው አልመራም። በጣም ከባዱ ነገር እኔ እንዳሰራር ከእግዚአብሔር የተቀበልኩትን ነገር ለማስጣል መሞከር ነው። የተቀባ ውሃ አለ። አዋጅ አዋጅ አዋጅ!
የተቀባ ውሃ አለ። የያዛችሁት ውሃ ዛሬ ይቀባል። በኢየሱስ ክርስቶስም አኖይንትድ ወተር ይሆናል። የተቀባ ውሃ ይሆናል። ለጥቅማችሁ እግዚአብሔር አምላክ ታምራት ያደርጋል። አንድ ሰው ያመነ ሰው ይሰበራል ይበል ባካ። ቀንበር ከላያችሁ ላይ ይሰበራል። ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ክርስቶስ ሄድና በሰሊሆም መታጠቢያ ታጠብ ብሎ በዮሐንስ 9 ላይ የነገረው ሰው ኢየሱስ ክርስቶስ በቃል መፈወስ ስለማይችል አይደለም። ኢየሱስ ክርስቶስ እጆቹን ጭኖ ንጻ ወይም ተፈወስ ማለት አቅቶት አይደለም። ኢየሱስ ክርስቶስ ሌሎችንም ነገሮች በመጠቀም ሰው የለመዳቸውን ነገሮች ማድረግ አቅቶት ሳይሆን እግዚአብሔር አምላክ ስሙ ይባረክ በሁሉ ላይ የሚጠራው የእግዚአብሔር መንፈስ እንደሚሰራ ሰው እንዲያምንና ያፉቃል የሚደረግለት አምላክ መሆኑን ለሰው ሁሉ ለስጋ ለባሽ ሁሉ ለማሳየት። እዚህ ውስጥ በጣም ብዙ ሰዎች እንደዚህ ሲሆን ተፈወስን፣ እንደዚህ ሲሆን እንዲተደረገ የእግዚአብሔር ሰው በስክሪን ተናግሮ ትንሽ ቆይቶ በስክሪን ፈውስ ልክ አይደለም ማለት ነው ይቀራል። አይሆንም እንደዚህ። ጆቻችሁን አንሱና አሰራር በሉ። ልዩ ልዩ ነው። እግዚአብሔር ግን በሉ አንድ ነው። አያችሁ፣ በዘመን መካከል እያስተካከለን እየሸራረፍን ስርዓት እያወጣንለት እግዚአብሔርን በዚህ ስርዓት ሂድ ማለት አይቻለም። እግዚአብሔር እርሱ እግዚአብሔር ነው። አሰራር ልዩ ልዩ ነው። በደንብ ወቁ። ልዩ ልዩ ገና አሰራሮች ይመጣሉ። እስኪ አንድ ሰው አሜን ይበል። አንተ ምን ቸገረ? በውጤቱ ተማመን። በአሰራሩ ምን አስጨነቀ? ከእግዚአብሔር ጋር ክርክር ልንገባ ልናደርግ አይገባም። አሰራር ምንድን ነው? ልዩ ልዩ ነው። ኢየሱስ ክርስቶስ በብዙ አይነት መንገድ ብዙዎችን የፈወሰው በአንድ አይነት መንገድ ብቻ መፈወስ አቅቶት ሳይሆን አሰራር ልዩ ልዩ ስለሆነ ነው። አሜን። እንዴ ጴጥሮስ እኮ እጆቹን ለመጫን ወይም እግሩን ለመጫን ወይም ደግሞ የሆነ ነገር ለማድረግ አቅቶት አይደለም። ነገር ግን ካለበት የእግዚአብሔር ቅባት ክብደት የተነሳ በጥላው ይፈውስ ነበር። ስለዚህ በሚቀጥለው ጊዜ የጥላ ፈውስ ስላለ ኑብል የጥላ ፈውስ አለ ብላችሁ መምጣት ነው። ሰው በጥላ ይፈወሳል? አዎ በጥላ ይፈወሳል። ስቶቻችሁ ታምናላችሁ? የእግዚአብሔር ሰው ምንም ይበል፣ ከእግዚአብሔር የሰማውን ያረገውን እቀበላለሁ የሚል ሰው ብድግ ብሎ አሜን ይበል። አሃ፣ አንድ ሰው ጮሆ አሜን ይበል። ታው ኢየሱስ ክርስቶስ እንደዚህ አለ። መሬት ላይ ምኑን? ምራቁን። አንዳንድ ቦታ ታይቷል፣ መትፋት ያስነውራል የሚል ጽሑፍ አይቶ የሚያውቃል? ቢሮ ውስጥ ሰው ፊት አይተፋም አይደል? ኢየሱስ ብዙዎችን ሰብስቦ መሬት ላይ ተፋ ይላል። ምን ሊያረግ ነው ብሎ ሲጨብቁት የተፋበትን መሬት ላይ መቼም ሲፈስ ይርሳል። ከዛ አፈር ላይ ነበርና አቦካው ይላል። የልጅ ነገር እንደዚህ ነው የሚባለው። ሰው ተፍቶ እንደገና ማብኳት። ዝም ብላችሁ እስቲ አስቡት። ትልቅ የፈውስ አገልጋይ የሚባል ትልቅ የእግዚአብሔር ሰው የሚባል በዛን ዘመን የሚንቀሳቀስ በእግዚአብሔር ጉልበት የሚንቀሳቀስ ምራቁን ተፍቶ ጭቃ አድርጎ ሲያቦካው፣ ይሄ ሳይንስ ና አለው። እውሩን አይኑ ላይ እንደዚህ ነው የሚለው ጀመረው። በቃ መጥፋቱ እሺ ይሁን አለን፣ ማጨማለቁ ይሁን አለን። ጭራሽ አይኑ ላይ እኔ ላይማ አያረግም፣ ጭርት ያስይዘኛል የሚል ሁሉ ሳይታ ምራቅ ነዋ። ሰውየው ግን ዝም ብሎ ምን ትወዳለህ አይ ዘንድ በቃ ኢየሱስ ያረገውም ይሁን። ከዛስ ሂድና በሰሊሆም ታጠባሉ። ሄዶ ታጠበ፣ እያየ መጣ፣ አለቀ። አንድ ሰው ጮሆ አሜን ይበል። እስኪ አንድ ሰው ጮሆ አሜን ይበል። መንፈሳዊ ከሆናችሁ በአሰራር ታምናላችሁ። መንፈሳዊ ከሆናችሁ አሰራር አይከብዳችሁም። መንፈሳዊ ከሆናችሁ ለአሰራር ጥያቄ የላችሁ። አየ፣ እንዴት እንደሚሰራ ካላመንክ፣ እንዴት እንደሚሰራ ካላወቅ፣ አሁን የማረገው ነገር ሁሉ እንደ ሃይማኖተኞቹ ጸጉር ስትሰነጥቅ ነው የምትውለው። በኢየሱስ ክርስቶስም እነኚህ ውሃዎች ዛሬ እግዚአብሔር አምላክ ለዚህ ክብር ጠርቷችሁ ከሆነ እነኚህ ውሃዎች ለእናንተ የደዌ ጥያቄ፣ የስራት ጥያቄ፣ የተዘጋ በር ጥያቄ፣ የበረከት ጥያቄ፣ የመትረፍረፍ ጥያቄ መልስ የሚያመጣ የእግዚአብሔር እሳት በውሃ ውስጥ ገባ።
አንድ ሰው ጮሆ ገባ ይበል። አሜን አሜን። አሰራር በሉ። ልዩ ልዩ ነው። አልሰማችሁም? በመስክርነት በኔ አገልግሎት የተበላሸ ቴሌቪዥን፣ የተጣለ ቴሌቪዥን ሰርቷል፣ የተጣለ ሞባይል ሰርቷል፣ የተጣለ መኪና ሰርቷል። መኪናው ጋራጅ ካለደ መስራት አይችልም። ነገር ግን ሰዎች ከዚህ የወሰዱትን የተጠለየበት አኖይንቲንግ ወተር፣ አኖይንቲንግ ኦይል፣ አኖይንቲንግ ሳልት ይዘው ሄደው አረጉ እንደሞኝ። ይሄን ጣዩ የተባለችው ካንድም አንድ አይደለም ሁለት ሶስት። አሜን። ምኑን እንደነካው አላቅም፣ ግን ሞባይሉ ሰራ። እንዴት እንደሆነ አላቅም፣ ቴሌቪዥኑም ሰራ። አይ የማይናገር ግዑዝ ነገር ይሰራል እንኳን የሰው አካል። ዛሬ እናገራለሁ በናዝሬቱ ጌታ በኢየሱስም፣ አይ ፕሮፌሳይ አይ ዲክሬ ኤንድ ዲክሌር አውጃለሁ፣ ደነግጋለሁ። በእነኚህ ውሃዎች ላይ የእግዚአብሔር ጸዳል ይመጣል፣ የእግዚአብሔር እሳት ይፈናጠርበታል፣ የእግዚአብሔር መንፈስ በኃይል ይመጣበታል። መካኖች መካንነታቸው ይሰበራል። በኢየሱስ ክርስቶስም የተዘጋ ደጅ ይከፈታል። በኢየሱስ ክርስቶስም እድገት የምታመጡበት በኢየሱስም ፕሮሞሽን ይሆናል። አንድ ሰው ተፈቶ ነፃ ይወጣል። የሚያምን ሰው ጮሆ አሜን። ያዙት፣ እዩት ይህንን ውሃ። ይሄ ውሃ በሉ የተቀባ ውሃ ነው። ከዚህ ሰዓት ጀምሮ የምረጭበት ወደ ውስጥ የማስገባበት ማንኛውም ነገር አሁን በሉ ፈውስ ያያል፣ ታምራት ያያል። አማኝ ከሆነ አንድ ሰው አያለው ይባል። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አንድ ሰው ዛሬ በዚህ በተቀባ ውሃ ታምራት ያያል። በኢየሱስ ክርስቶስም በዚህ በተቀባ ውሃ ታምራት ያያል። ለምን ብላችሁ እንደያዛችሁት አላውቅም። ነገር ግን እግዚአብሔር የልባችሁን ጥያቄና መሻት አሁን ይሞላዋል። እስኪ አንድ ሰው ጮሆ ይሆናል ይበል በኢየሱስ ስም። አሜን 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 አሜን። ከፍ አርጉ፣ ወደ ላይ ከፍ አርጉ። አባት ሆይ አሰራር ልዩ ልዩ ነው። የያዙት ውሃ መካኖችን ያስወልድ፣ የተጨነቁትን ሰዎች ያሳርፍ፣ ሽባዎችን ይተርትር። የተያዙ ወገባቸው፣ እግራቸው፣ ሰውነታቸው የተያዙ በኢየሱስ ስም ይራመዱ። ውስጣቸው ያለ የድግምት፣ የጥንቆላ፣ የአስማት፣ የመተት ስራ፣ ሆዳቸው ውስጥ ያለ በሽታ በኢየሱስ ስም አስታውኮ ይውጣ። አስም ይውጣ። ደም ብዛት ይውጣ። ስኳር በሽታ ይውጣ። በላይ በታች ያለ በሽታ ይውጣ። ይፈወሱ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።